ሰላም በያላችሁበት ለእናንተ ይሁን የኢትዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ሰላምታዬ በያላችሁበት ለእናንተ ይድረስ። ዛሬም እንደተለመደው በአዲስ መረጃ ወደ እናንተ ብቅ ብያለሁ። ዛሬ ስለ ብርቱካን እናወራለን፣ እግረ መንገዳችንንም ስለ ቫይታሚን ሲ እናወራለን ማለት ነው። ብርቱካን ሲነሳ የግድ ቫይታሚን ሲ መነሳቱ አይቀርም። ምክንያቱም ብርቱካን የቫይታሚን ሲ ምንጭ በመሆኑ ምክንያት ያንን ነገር እያነሳን እናወራለን። እንግዲህ ብርቱካንን የትኛው የደም አይነት ይመገባል የሚለው የመጀመሪያው ነገር እናነሳለን። ቀጥለን በውስጡ ያለውን ነገር ደግሞ እናነሳለን ማለት ነው። አጠቃላይ በውስጡ ስላሉት ቫይታሚን ሲዎች እንዱም በቀን ውስጥ ደግሞ ስለምንወስዳቸው ቫይታሚን ሲዎች አጠቃላይ ግንዛቤ እንዲኖረን የሚያስፈልጉ ነገሮች ላይ እንነጋገራለን። እንግዲህ ብርቱካንን መመገብ የሚችሉ የደም አይነት እንደምታውቁት አንድ አይነት የደም አይነት ነው፣ እሱም የተፈቀደለት ቢ ነው። የቀሩት ሶስቱም የደም አይነቶች ብርቱካንን እንዲበሉ አይፈቀድም። ምክንያቱ ደግሞ በጣም በርካታ ምክንያቶች ይኖሩታል ማለት ነው። እሱን እንግዲህ በሌላ ጊዜ በለጠ አብራራላችኋለሁ። ግን ለዛሬ በተለይ ስለ ቫይታሚን ሲ ማውራት ስለፈለኩ እግረ መንገዴን ደግሞ ለደም አይነት ቢዎች ብርቱካንን በመንጠቀም ጊዜ ምን አይነት ጥንቃቄ ማድረግ አለብን የሚለውን ነገር በጣም ትኩረት ሰጥቼ መናገር ስለመፈልግ ነው። ምንም እንኳን ለቢዎች ራሱ በኒውትራል ነው እንጂ በኢሴንሻል ደረጃ ብርቱካን አይፈቀድም። ያም ሆነ ይህ ግን ብርቱካንን ስንጠቀም ከብርቱካን ጋራ ደግሞ አብረን የምንጠቀማቸው ነገሮች ምን ያህል ጥንቃቄ አድርገን እንጠቀማቸዋለን የሚለው ነገር ማሰብ ተገቢ ነው። እንግዲህ ብርቱካን ሲነሳ በህፃኑም በአዋቂውም በጣም የተወደደ ነው። ሊያስወድደው ደግሞ የሚችለው በርካታ ምክንያቶች ውስጥ ሶስቱ፣ አንደኛ መልኩ ያማረ በመሆኑ፣ ሁለተኛ ጣዕሙ በጣም ጣፋጭ ስለሆነ፣ በሶስተኛ ደረጃ ሽታውም ራሱ ለሰዎች ልጆች ተስማሚ ሆኖ ያለ ጠረን ስላለው ነው ሰዎች እንዲወዱት ያደረገው። እንግዲህ በውስጡም ደግሞ ያለው ኮንቴንት የሚሰጠው ኮንቴንት ቫይታሚን የሚሰጠው ኮንቴንት በሰዎች ዘንድ ተወዳጅ እንዲሆን አድርጎታል። አንደኛ በ100 ግራም ብርቱካን ውስጥ 47 ግራም ካሎሪ ነው ያለው። 87 ግራሙ ውሃ ነው። 0.9 ግራም ደግሞ ፕሮቲን በውስጡ አለው። 11.8 ካርቦሃይድሬት አለው። 9.4 ስኳር አለው። 2.4 ፋይበር አለው። 76% ደግሞ የእለት ቫይታሚን ሲ ይሰጣል። በጣም ቀላል አይደለም፣ 76% ነው የሚሰጠው። ስለዚህ ከፍተኛ የሆነ ፋይበር አለው፣ ከፍተኛ የሆነ ቫይታሚን ሲ በውስጡ አለው። እነዚህ ነገሮች እጅግ በጣም ተፈላጊ ነገሮች ናቸው። እነዚህ ነገሮች ደግሞ ሲበዙ ምን ችግር ያመጣል የሚለውን ነገር መነጋገር እጅግ በጣም ያስፈልጋል። ብዙ ጊዜ የብረት እጥረት ያለባቸው ሰዎች በዋነኛነት ፕሮብሌም የሚሆነው የቫይታሚን ሲ እጥረት መኖር ነው። ወይንም ደግሞ ብረት በሰውነታችን እንዲመጠጥ ሊረዱ የሚችሉ ቫይታሚኖች አለመኖር ነው ብለን ብዙ ጊዜ ስንነጋገር ነበርና አንዱ ሊረዳ የሚችለው ብርቱካን ነው። ብርቱካን በቫይታሚን ሲ በጣም ሪች ስለሆነ የብረት መመጠጥ በሰውነታችን ውስጥ በከፍተኛ ሁኔታ እንዲገባ የሚያደርግ እንዲዋሃድ የሚያደርግ ኃይል ነው ያለው። ሌላው ከዚህ ከቫይታሚን ሲ የምናገኘው ዋናው ነገር የተፈጥሮ የመከላከል አቅማችንን ከሚገባው በላይ መገንባት መቻላችን ነው። ሆኖም ግን በጣም በርካታ ጥቅሞቹን አንስተን መወያየት የሚቻል ቢሆንም በዋነኛነት ግን የምናተኩረው ቫይታሚን ሲ መስጠቱን ነው። እንደቀደም እንደነገርኳችሁ 76% በ100 ግራም ብርቱካን ውስጥ ይገኛል። አሁን ትልቁ ትኩረት አድርጌ ልናገርበት የፈለኩት ነገር ቫይታሚን ሲ በሰውነታችን ውስጥ በብዛት በሚወሰድበት ጊዜ በእኛ ሰውነት ውስጥ ምን ይከሰታል፣ ምን አይነት አደጋን ይዞ ሊመጣ ይችላል የሚለው ነገር በደንብ መገንዘብ እጅግ ተገቢ ነው የሚሆነው። ብዙ ጊዜ የብርቱካን ጭማቂ እንጠጣለንና የብርቱካን ጭማቂ ስንጠጣ ቢያንስ 4 ወይንም 5 ብርቱካኖችን ጨምቀን ነው አንድ ጊዜ የምንጠጣው። ያ ማለት በቀን ውስጥ ልናገኘው ከሚገባው በላይ ቫይታሚን ሲ በውስጣችን እናስገባለን ማለት ነው። ከብርቱካኑ እናገኛለን፣ እንደገናም ደግሞ አንዳንድ ሰዎች ደግሞ መልቲ ቫይታሚንም አብረው የሚወስዱ ሰዎች አሉ። አንዳንዶቹም ቫይታሚን ሲ ብቻ ራሱን አስችሎ ሊወስዱ ይችላሉ። ሌሎቹ ደግሞ እንደዚሁ ሪች ቫይታሚን ሲ ሪች ከሆኑ ምግቦች ጋራ አብረው ሊኖሩ ለምሳሌ ቤል ፔፐርን የሚወስዱ ትልቁን ቃሪያ የሚወስዱ ሰዎች እንደዚሁ ወደ 65% አካባቢ መስለኛል እሱም እንደዚሁ ቫይታሚን ሲ ይሰጣል። ስለዚህ እንደነዚህ አይነት ምግቦች ጋር አብሮ ሲቀላቀል የቫይታሚን ሲ መጠን በሰውነታችን ውስጥ ያለ መጠን እንዲገባ ያደርጋል። ያለ መጠን በሚገባበት ጊዜ ሰውነታችን ቫይታሚን ሲውን ከመጠቀም ይልቅ ወደ ሌላ ነገር ኮንቨርት የማድረግ አዝማሚያ ይመጣልና በብዙ መልኩ እጅግ በጣም ጎጂ የሆኑ ነገሮች ድንገት ሊከሰቱ ይችላሉ። እንደምታውቁት ቫይታሚን ሲ ሰውነታችን አያከማችም አያመርትም። ሁሉ ጊዜ በየዕለቱ ከምንመገበው ምግብ መገኘት እንዳለበት የተረጋገጠ ነው። ሆኖም ግን ቫይታሚን ሲ ከፍተኛ መጠን ያለው ሲሆን ወደ መርዛማነት እንደሚቀየር ደግሞ ማሰብ ያስፈልጋል። ስለዚህ በቀን ውስጥ ምን ያህል ብርቱካኖችን ነው የምንበላው? በቀን ውስጥ ምን ያህል እናስብበታለን ይሄን ነገር የሚለው ነገር ማሰበት ለይም ደግሞ መልቲ ቫይታሚን የምትወስዱ እንደዚሁም ደግሞ ወይንም በራሱን አስችላችሁ ቫይታሚን ሲ የምትወስዱ ሰዎች እጅግ በጣም ከሚገባው በላይ ጥንቃቄ ማድረግ እንዳለባችሁ ለማሳሰብ ነው። በጣም የተለመደው የጎንዮሽ ጉዳት አንድ ሰው ቫይታሚን ሲ በብዛት በሚወስድበት ጊዜ የተለመደው ጉዳት ተቅማጥ መኖር፣ ማቅለሽለሽ፣ የሆድ ቁርጠት፣ የጨጓራ ምቾት ማጣት፣ መታመም እነዚህ ነገሮች ይከሰታሉ። በአንዳንድ የተከለከሉ የደም አይነቶች ደግሞ ብርቱካን በሚበላበት ጊዜ እስከ እንቅርት የማውጣት ደረጃ ድረስ የሚደርስ ጉዳትን ሊያስከትል ይችላል። ስለዚህ እጅግ በጣም አደገኛ የሆነ ነገር ሊኖር ይችላል። ምናልባት የእንቅርት የማውጣቱ ጉዳይ ወይንም ወደ እንደዚህ አይነት ፕሮሰስ የሚሄዱ ጉዳይ ዝም ብለን የምናስበው ጉዳይ አይደለም። ለደም አይነት ቢም ቢሆን ከመጠን በላይ ቫይታሚን ሲን ወደ ሰውነታችን መውሰድ የሚያስከትለው አንዱ ችግር እሱ ሊሆን ይችላልና እጅግ በጣም መጠንቀቅ አለብን። ቫይታሚን ሲን በመንወስድበት ጊዜ እንክብሉን የምንወስድ ከሆነ በእንክብሉ ያንን ነገር ችግሮቻችንን መፍታት ይገባናል። ያለበለዚያ ደግሞ ከምግብ ወይንም ከብርቱካን የምናገኝ ከሆነ ኦንሊ ብርቱካን ራሱን አስችለን መውሰድ ነው ያለብን። ሁለቱን ቀላቅለን በመንወስድበት ጊዜ በጣም ኦቨር ስለሚሆን ሰውነታችን የቫይታሚን ሲን ከመጠቀም ይልቅ ዲስተርባንስ ይፈጠርበታል በውስጡና ያልፈለግነው የጎንዮሽ ጉዳት ልናስተናግድ እንችላለን ማለት ነው። ምክንያቱም ከመጠን በላይ ሲወሰድ ሰውነት ራሱ ይሄንን ነገር ለማስተዳደር የሚቸገር በመሆኑ ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እንደምታውቁት ቫይታሚን ሲ በተለይ ለአንዳንድ ሰዎች ላይ ከመጠን በላይ ሲወሰድ እነዚህን ተቅማጥ፣ ማቅለሽለሽ፣ የሆድ ቁርጠት፣ ከፍተኛ የሆነ የጨጓራ ችግር ይከሰታል። ለአንዳንድ ሰው ደግሞ የማያቋርጥ ራስ ምታትን ይመስጣል አለ። ለአንዳንድ ሰው ደግሞ ወደ ላይ የማለትን ይመስጣል። ለአንዳንድ ሰው ደግሞ በከፍተኛ ሁኔታ ቃር እና የልብ መቃጠል ይሄ እንኳን የተከለከሉ የደም አይነቶች ላይ በስፋት የሚንጸባረቅ ነው። በስፋት የልብ መቃጠል ብርቱካኑን ከበሉ በኋላ ወደ ማቀርሸት አይነት ነገር መምጣት ይታያል። በተለይም የደም አይነት ኦ ላይ እንደዚህ አይነት ነገሮችን ልታገኙ ትችላላችሁ። ስለዚህ ቫይታሚን ሲን ስንወስድ ከብርቱካን ነጥለን መውሰድ አለብን። ያለበለዚያ ደግሞ ብቻውን ብርቱካንን በቀን ቢያንስ 2 ብርቱካን ብንበላ ተመጣጣኝ የሚሆነው ያ ነው። እንግዲህ እነዚህ ሁኔታዎች በተለይ ያለ አግባብ ቀላቅለን ከእንክብሉ ጋር የምንወስድ ከሆነ እጅግ በጣም አደገኛ ነው። ሌላው የቫይታሚን ሲ አደገኛነቱ በብዛት በደማችሁ ውስጥ የብረት መጠን የበዛባችሁ ሰዎች ወይንም ደግሞ ይሄ ሄሞክሮማቶሲስ ተብሎ የሚጠራው አይነት ችግር ያለባችሁ ሰዎች ቫይታሚን ሲ በመጠኑ መመገብ የግድ ነው የሚጠበቅባችሁ። ምክንያቱም ያለ መጠን የብረት መመጠጥን ስለሚጨምር የበለጠ በደማችሁ ውስጥ ያለው የደም ብዛት የደም ብረት በጣም ይጨምራል። ያ ደግሞ የበለጠ እናንተን ለከፋ ችግር ውስጥ ይዳርጋችኋልና ቢቻል በመጠኑ በጣም በመጠኑ ምክንያቱም ቫይታሚን ሲ ያስፈልጋል። ግን ደግሞ ቫይታሚን ሲን በመንወስድበት ጊዜ በተለይ ብረት ያለባቸውን በውስጣቸው ብረት ያለባቸውን ምግቦች ሙሉ ለሙሉ መቀነስ ያስፈልጋል። ሁሉ መቀነስ ያስፈልጋል ያለበለዛ ቫይታሚን ሲውን ወስደን ለምሳሌ ስፒናች ብንመገብ ስፒናች በብረት የታጨቀ ነው ውስጡ ስለዚህ በቀላሉ በሰውነታችን ውስጥ የምንፈልገውን ኤክሰስ ብረት ሊሰጠን ይችላል ያ ማለት ደግሞ በዚህ ችግር ውስጥ ያላችሁ ሰዎች በዚህ ህመም ውስጥ የምትሰቃዩ ሰዎች ካላችሁ የበለጠ ለህመማችሁ ምን አደረጋችሁ መንገድ ጫና ጨመራችሁ ማለት ነውና ሄሞክሮማቲሲስ ያለባችሁ ሰዎች እጅግ በጣም መጠንቀቅ ያስፈልጋችኋል ቫይታሚን ሲ ላይ ማለት ነው ትኩረት ማድረግ አለባችሁ ይሄንን ትኩረት የማታደርጉ ከሆነ ግን በሚከሰትበት ጊዜ ላይ መደናገጥ ሳይሆን ይሄ ችግር እንደሆነ ልትረዱት ይገባል ማወቅ ያለባችሁ በቃ ብረት ያለባችሁ ምግቦች የምትበሉ ከሆነ የቫይታሚን ሲ ምንጮችን ማቋረጥ ያስፈልጋል ቫይታሚን ሲን ደግሞ የምትወስዱ ከሆነ ደግሞ እንደዚህ ያስተካከላችሁ መመገብ ያስፈልጋችኋል በእነዚህ ሁኔታዎች ውስጥ ቫይታሚን ሲ ከመጠን በላይ መውሰድ የብረትን ጭነት የበለጠ ስለሚያስከትል አደጋ ውስጥ ይከታችኋል ይሄ ደግሞ ምን ማለት ነው እንደዚህ አይነት ችግር እየባሰ በሚመጣ ጊዜ የልባችን ችግር የጉበት ችግር የቆሽት ችግር ይፈጠራል የታይሮይድ ችግር ይፈጠራል የማዕከላዊ የነርቭ ስርዓት ላይ ከባድ አደጋ ወይንም ከባድ ጉዳት እንዲደርስ ያደርጋል ስለዚህ ቀላል ነገር አይደለም ሊከሰት የሚችለው በሰውነታችን ውስጥ የብረት መከማቸት ካለ በየጊዜው ደግሞኛ ብረት ምንጨምርለት ከሆነ ልባችን ጉበታችን ቆሽት ወይንም ጣፊያችን እጅግ በጣም አደገኛ ችግር ውስጥ ይገባል ያንዳንድ ሰዎች የነርቭ ስርዓት ችግር የሚመጣው ከእንደነዚህ አይነት ጉድለቶች ነው አናውቃቸውም ምን ነው የሚያማኝ ከምን የመጣ ነው አንልም ሲነገረን ብቻ እንሰማለን ከዛ በኋላ ችግሩ የቱ ጋር እንደሆነ ስለማናቀው የሚሰጠን መድኃኒት እንወስዳለን ግን ፈውስን አናገኝም ስለዚህ በእንደዚህ አይነት ለምሳሌ ሄሞክሮማቲሲስ ያለባችሁ ሰዎች መጠንቀቅ ያለባችሁ ነገር ይሄንን ነው ይሄንን በትክክል ከገባችሁ አመጋገባችሁ ላይ የቫይታሚን ሲ ከሌለ ብረት የመመጠጡ ጉዳይ አጠያቂ ነው የሚሆነው በጣም ብረት በፍጥነት እንዲመጠጥ የሚያደርገው ቫይታሚን ሲ ነው በጣም ወሳኝ ቫይታሚን ነው ለሌሎቻችን እንደዚህ አይነት ችግር ላለባችሁ ሰዎች ግን እጅግ በጣም መጠንቀቅ ያለባችሁ ይሄንን በትክክል የምታስኬዱ ከሆነ ከእንደዚህ አይነት የብረት በሰውነታችሁ ላይ የብረት መጠን ክምችትን ትቀንሳላችሁ ማለት ነው ስለዚህ በዚህ አይነት መልኩ ራሳችሁን ማዳንና ካላችሁበት ችግር መውጣት ትችላላችሁ ማለት ነው ሌላው አንዳንዴ እንደዚህ አይነት ችግሮች ሴሊኒየም በውስጣችን የበለጠ እንዲብላላ እንዲበዛ የሚያደርጉበት ሁኔታዎች የሚፈጠራል ሴሊኒየም ደግሞ እንደምታውቁት በደማችን ውስጥ ያለ መጠን በሚጠራቀምበት ጊዜ ከፍተኛ የሆነ የፀጉር መርገፍ ነው የሚደርስብን ሌሎችም ችግሮች ያሉበት ግን በዋነኛነት የፀጉር መርገፍ በከፍተኛ ሁኔታ ይመጣል አንዳንድ ሰዎች ላይ ፀጉሬ የረገፈው ከምን የመጣ ነው ብለው ይደነግጣሉ አንዳንዱ ድግምት ተሰርቶብኝ ነው ሊል ይችላል ሌላም ምክንያቶችን ሊያቀርብ ይችላል ውቀት የሚያድነው ለዚህ ነው ሴሊኒየም በደማችን ውስጥ በብዛት የሚመጣ ከሆነ ፀጉራችን ሳናስበው ከመጠን በላይ እርግፍ ይላል እንዲበጃችን ስንይዘው ብዙ የተነቃቀለ ፀጉሮችን በሚያስደንቅ ሁኔታ ልታዩ ትችላላችሁ በዚህ ጊዜ ምንድነው የሚደረገው ደማችንን መታየት ነው እንደዚህ አይነት እጥረቶች ወይንም ብዛቶች ካሉ የሚከሰት አይነት ነገሮች ስለሚመጡ ነው እና ጥንቃቄ ማድረግ ያስፈልጋል ሌላው በጣም አደገኛ የሚሆነው ኩላሊታችን ላይ የጠጠር መብዛት ይፈጠራል ማለት ነው ያለ መጠን ቫይታሚን ሲ ስንወስድ ከተባለው በላይ ስንወስድ ያለ መጠን ኩላሊታችን ላይ ጫና እንፈጥራለን እንደዚሁም ደግሞ ኩላሊታችን ያለ መጠን ጠጠርን እንዲፈጥር የኦክሲሌት መጠኑን እንዲጨምር ስለሚያደርግ የጠጠር መጨመርን ይቀጥላል ማለት ነው ስለዚህ በኩላሊታችሁ ላይ ጠጠር ያለባችሁ ሰዎች ብርቱካን ላይ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው የኦክሲሌት መጨመር ደግሞ ያው የኩላሊት የመጨመር እድልን በጣም ነው የሚጨምረውና ጥንቃቄ ማድረግ በጣም ያስፈልጋል ስለዚህ አሁን አንድ ነገር የገባችሁ ይመስለኛል ዝም ብለን ቫይታሚንን ለራሳችን ማዘዝ የለብንም አንዳንዴ ሰዎች ልክ ጉንፋን ሲይዛቸው ብርቱካንን ያለ መጠን ነው የሚበሉት አንደኛው አንተክትከው ይጠጡታል ሌላው ደግሞ ብዙ መብላት ብለው ያስባሉ የሚንተከተከው ኦሬዲ ኖርማል ትኩስ ነገር ለመጠቀም ካልሆነና ስኳር የፈላ ስኳር ከመጠጣት ውጪ ሌላ ትርጉም የለውም ምክንያቱም ቫይታሚን ሲዎች ሙቀትን መቋቋም አይችሉም ይጠፋሉ ሙሉ ለሙሉ ነው የሚጠፉት ሲፈሉ ወዲያው ነው ይጠፋሉ ስለዚህ ከዛ ከብርቱካን ውስጥ የምናገኘው ቫይታሚን አይደለም ያለው ስኳሮስ እሱን ነው የበለጠ ምንጠጣው እሱ ደግሞ በመንጠጣ ጊዜ በተለይ የስኳር ታማሚዎች ከሆነን በደማችን ውስጥ የስኳር መጠንን በእጥፍ እንዲጨምር ነው የምናደርገው ጤነኛ አያደርገንም በብዛትም በመንበላበት ጊዜ ደግሞ እንደነገርኳችሁ በርካታ የሆኑ የጤና ችግሮችን ያመጣል እንግዲህ የተከለከሉ የደም አይነት A የደም አይነት B እና የደም አይነት AB ማነው የደም አይነት AB AO AB የተከለከሉት የተፈቀደላቸው የደም አይነት Bዎች ብቻ ናቸው B+, B- እነዚህ ተፈቅዶላቸዋል ግን እነዚህን ተፈቀደላቸው ሲባል ደግሞ በትክክለኛው መንገድ የማይበሉት ከሆነ እና የማይጠቀሙ ከሆነ እንደዚህ አይነት አደጋዎች በሰውነታቸው ላይ ይጋብዛሉ የደም አይነት O ብርቱካንን በሚበላበት ጊዜ በርካታ ችግሮች በሰውነቶች ውስጥ ይከሰታሉ የመጀመሪያውና ዋንኛው የመተንፈሻ አካሎች መቃጠል ይጀምራሉ እንደ ቃር ብለን የምንጠራው የመቃጠልና ከፍተኛ የሆነ አክታ በሰውነት በሳምባችን ውስጥ የሚጠራቀምበት ሁኔታ ነውና ቀኑን ሙሉ ሲያስተፋን ይውላል የመጀመሪያው እሱ ነው ሁለተኛው አንጀታችን ላይ ከፍተኛ የሆኑ እብጠቶች መፈጠር ነው እነዚህ እብጠቶች ደግሞ ቀላል ነገር አይደለም የአንጀት ላይ የሚፈጠሩ እብጠቶች ተሻጋሪ ናቸው ለወንዶች ወደ ብልት አካባቢ የማበጥ ነገር ይመጣል ለሴቶች ደግሞ አንድ ቦታ ላይ እንደዚህ ችግር ይፈጥራልና በተለይ ለደም አይነት ኦዎች አንጀታቸው ላይ ካንሰር ፎርም እንዲያደርግ የመርዳት አቅም ነው ያለው ስለዚህ እጅግ በጣም መጠንቀቅ ያስፈልገናል ማለት ነው በርካታ ችግሮችን ማንሳት ይቻላል ብርቱካን ለኦዎች የሚሰጠው ለኤዎችም ተመሳሳይ ነው ኤዎችም ተመሳሳይ ነው በተለይ ከጨጓራቸው ጋር ተያይዞ ያለ ችግር ነው መጠንቀቅ ያለብን ቀደም ስንነጋገር ከፍተኛው መጠን ያዘው ቫይታሚን ሲ ነው ሁለተኛው ደግሞ ፋይበር ነው ፋይበር በብዛት የምንበላ ከሆነ እጅግ በጣም አደገኛ የጨጓራ ህመምን ነው የምንፈጥረው የአንጀት መቆጣትን ነው የምንፈጥረው እነዚህ ነገሮች በሰውነታችን ውስጥ የደም መቋጠር መቆጣት ሲመጣ እብጠት ሲመጣ እንደ ሄሞራይድ የመሳሰሉ ችግሮች በሰውነታችን ላይ ልናስከስት እንችላለንና እጅግ በጣም ጥንቃቄ ማድረግ ያስፈልጋል እንግዲህ ጉንፋን በሚይዝበት ጊዜ ይሄ የተለመደው አካሄድ ስህተት ነው ብዙ ጊዜ ጉንፋን ሲይዘን በጣም ስንታመም ከፍራፍሬዎች መራቅ አስፈላጊ ነው ከስኳሮች መራቅ አስፈላጊ ነው ቫይረስ ከሆነ ለቫይረስ ምግብ ነው የሚሆኑት እነዚህ ጣፋጮች በመንበላባቸው ጊዜ ለቫይረሶቹ በቀጥታ ወደ ደማችን በቀጥታ ወደ ውስጥ የሚገቡ ስለሆነ በፍጥነት የሚዋሃዱ ስለሆነ ምክንያቱም በውሃ የሚዋሃድ ነው ቫይታሚን ሲ ስለዚህ ለነሱ እጅግ በጣም ምግብ የመስጠት ያክል ነው የሚሆነውና እንደዚህ አይነት ልማዶችን ማቆም ያስፈልጋል በመንታመምበት ጊዜ ላይ ማለት ነው ስለዚህ ፍሩቶቹን እንዴት መመገብ እንዳለብን ፍራፍሬዎችን እንዴት መመገብ እንዳለብን ብዙ ጊዜ ተምረናል ከምግብ አርቀን መመገብ አለብን ከምግብ በኋላ መመገብ የለብንም በተለይ ደግሞ ማታ ላይ መብላት የለብንም ስኳር ይጨምራል ኮሌስትሮል ይጨምራል ብለን ብዙ ስለተማማርን ያው ድጋሚ ይሄንን ነገር መድገም አይገባኝም ግን ጥቅልል ሳደርገው የተፈቀደለት የደም አይነት ቢም ቢሆን የሚወስደውን ብርቱካን መጥኖ መውሰድ አለበት ቢያንስ በቀን 2 ብርቱካን በቂ ነው የሚለውን ነገር ማሰብ ከዛ በላይ መሄድ የለበትም አንደኛው እሱ ነው ሁለተኛው ፖይንት ብርቱካን እየወሰደ እንደገና ተጨማሪ ሳፕሊመንቶች ቫይታሚኖችን መውሰድ የለበትም የሚለውን ማስመር ያስፈልጋል ወይ ብርቱካኑን ማቆም ነው ወይ ሳፕሊመንቱን መቀጠል ነው ያለበት ይሄንን ነው ሌላው ብርቱካን እየወሰደ ተጨማሪ የሚወስዳቸው አትክልቶች ካሉ ከነሱ ጋራ የማመጣጠንን ስራ መስራትና ማወቅ ተገቢ መሆኑን ማለፍ የለበትም ስለዚህ የሚጠቅሙንም የምግብ አይነቶች ቢሆኑ በእንደዚህ አይነት ሁኔታ ላይ ጥንቃቄ መደረግ ያለባቸውን ጥንቃቄ አድርገን ማለፍ ተገቢ ስለሚሆን ነው የቀሩት ኤኦ እና ኤቢ ደግሞ ከእንደነዚህ አይነት አመጋገቦች ራሳቸው ሙሉ ለሙሉ ማግለል ያስፈልጋቸዋል ማለት ነው ለቢዎች የተፈቀደ ነው ሲፈቀድ ደግሞ እንደነገርኳችሁ ሞዴሬት በሆነ ሌቭል ነው መመገብ ያለብን የሚለው ነው ጁስ በፍጹም መጠጣት የለበትም ምክንያቱም አንድ ብርቱካን ለጁስ አይሆንም ሁለት ብርቱካንም ለጁስ አይሆንም ለዚህ ብርቱካን ስንጠጣ 3 4 5 ጁስ ብርቱካን ነው እናደርገው ያ ደግሞ ኦቨርዶዝ ነው የምንወስደው ከሱ የምናገኘው አለ ከሌላ ምግብ ጋራ ሲቀላቀል ካቀማችን በላይ የሆኑ ችግሮችን ይዘልን መጣ እንችላለን የሚለው ነገር ለማስመር ነው እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይሄንን ይመስላል በሌላ ቪዲዮ እስከማገኛችሁ ድረስ በያላችሁበት ቦታ ላይ ጤና ይስጣችሁ መልካም ጊዜ መልካም ቆይታ